ሰላም ጤና ይስጥልኝ። እንዴት ከመጣችሁልኝ? በቅድሚያ እግዚአብሔርን ስለሰጣችሁኝ እያመሰገንኩኝ ዛሬ ጀላችሁ የመጣሁት የሱፍ ፍትፍትን ነው። የሱፍ ፍትፍትንና የሱፍ ፍትፍትን እንዴት አርጌ እንደማዘጋጅ ነው ማሳያችሁ። የሱፍ ፍትፍት እዚህ በአውሮፓ ውስጥ እኔ ባለሁበት በጀርመን ሀገር ውስጥ በኦንላይን በጣም በቀላሉ የሚገኝ ነው። የአበሻ ስቶሮችም ውስጥ አለ እና ያው አሁን የምጠቀመው ግማሹን ኪሎ ነው። 1 ኪሎ ነበር እኔ የገዛሁት እና በመጀመሪያ ያው ከኢትዮጵያ ስለሚመጣ አንዳንድ ጠጠሮች ምናምን ስላሉት በደንብ እንትንለዋለን ቦንፊት እንነፋዋለን ማለት ነው። እና ደግሞ በእጃችን እንደዚህ ትንሽ ለቅም ለቅም እናረከዋለን። አንዳንድ ድንጋዮች አሉት ውስጡ። ያው ለአውሮፓ የሚሸጥ ቢሆንም ስቲል ቆሻሻ ስላሉ እሱን መገነጣጠል አለብን፣ መነጠል አለብን ማለት ነው። እና ቆሻሻውን በዚህ መልኩ እየነፋሁኝ ነው እንትን ያልኩት ያወጣሁት። ብዙ አስቸገርም ነበረ። እንደምታዩት ይህን ያህል ቆሻሻ አግኝቼበታለሁ ማለት ነው ከውስጡ። እናም በደንብ አድርጌ አጥበዋለሁ። አሁንም አቧራ ስላለው ላዩ ላይ አቧራውን በደንብ አድርጌ እንደዚህ አጥቤ ከዛ በማጥለያ አጠለዋለሁ። እና ያው ውሃውም እንደዚህ አይነት አቧራ ያለው ውሃ ነው። ከዛ በደንብ ደጋግመን ካጠብነው በኋላ ውሃ ጨምሬ እቀቅለዋለሁ። እና በመቀቀልበት ሰዓት ሱፍ በጣም ረጅም ሰዓት ከተቀቀለ ይመራል። በጣም ረጅም ሳይቀቀል እንደዚህ ከለር ሲይዝ ከዛ ደግሞ በጣም ጠጋ አድርገን ስናየው ትንሽ እንደ መከፈት ነገር ያደርጋል። መብሰሉን በዛን የምናውቀው። እንደዚህ አድርጌ በማጥለያ አጠለዋለሁ እና ያበሰልኩበትን ውሃ አልደፋውም። እኔ እፈጭበታለሁ ማለት ነው። ያው ትንሽ ከለር ላይ ለውጥ ያመጣል፣ ግን ያው ጠቃሚ ስለሆነ ይሄ ውሃው ብዙ ፕሮቲኖችን ላዩ ላይ ስለያዘ ማለት ነው። በምንቀቅልበት ጊዜ አልደፋውም፣ በዛ ነው የምጠቀመው። እና እዚህ ጋር በጁስ መፍጫ ነው በደንብ እኔ የፈጨሁት። ከዚህ የተሻለ ማሽን በቤቴ ስለሌለ ማለት ነው። እና በደንብ እንደዚህ ፈጨዋለሁ። ኢትዮጵያ በእጃችን ነው የሚወቅጡት ማለት ነው። ግን ያው በጣም አስቸጋሪ ይመስለኛል በእጅ መውቀጥ፣ ትክክለኛ መውቀጫ ስለሌለ እና በዚህ መልኩ እኔ ውሃ እየጨመርኩኝ ተጨማሪ እንደዚህ አድርጌ ጁስ አድርጌዋለሁ። ከዛ በማጥለያ ነው ሁለቴ የማጠለው። ምክንያቱም አንደኛው በተለቅ ባለ ከፈት ከፈት ባለ ማጥለያ አጥልዬ፣ እንደገና ደግሞ ትንሽ ጠበብ ባለች ማጥለያ አጥልዬዋለሁ። እንደውም በጣም በጣም ምርጥ የሆነ ውጤት እንድታገኙ በጨርቅ ብታጠሉት ይመረጣል። ግን ያው በጣም ሰዓት ይፈጃል እና ያን ያህል አስፈላጊ መስሎ አልተሰማኝም። እኔ በዚህ በወንፊቱ ማጥለያ ነው ያጠለልኩት፣ በቂ ነበረ። አሁን የሱፍ ወተቱን ሰርች ጨርሻለሁኝ። ከግማሽ ኪሎ የወጣው ይሄ ነው። ለብዙ ጊዜ መጠቀም እንችላለን እና ደግሞ በዚህ መልኩ ተሰርቶ በጨው ራሱ ሲጠጣ በጣም ይጣፍጣል። ትዝ ይላችሁ እንደሆነ የሱፍ ወተት ይጠጣል እና ከሱፍ ምግብ ጋራ የሱፍ ወተትም ልንጠጣ እንችላለን ማለት ነው። እንደዚህ አድርጎ በትንሽ የጨው የሱፍ ወተት መጠጣት እንችላለን እና እኔ ግማሹን ኪሎ አንድ ያዘጋጀሁት ፍሪጅ ውስጥ አድርጌ የሱፍ ፍትፍት በምሰራበት ወቅት ወጣ እያደረግኩኝ ነው የምሰራው። ምክንያቱም ይሄ ስራ ትንሽ ጊዜ ስለሚወስድ ማለት ነው። እና አሁን ወደ ሱፍ ፍትፍቱ ሄዳለሁኝ። ያው ነጭ ሽንኩርትና ቃሪያ ከትፌ አዘጋጅቻለሁ። እዚህ ጋር ቲማቲም ማድረግ እንችላለን እንደ ጣዕማችን፣ ወይ ደግሞ ትንሽ ዝንጅብልን ቢጨመር እዚህ ጋር ይጣፍጣል። እና የሱፍ ፍትፍት አድርጌ ያው እርጥብ እንጀራ ከተጠቀምን እዚህ ጋር ብዙ የሱፍ ወተት አያስፈልገንም። ጨው አስገባለሁኝ እና አደባልቀዋለሁ።
ከዛ እርጥቡን እንጀራ ተቀማለሁ ደሞ ሌላ በድርቆሽም ሞክረው ነበርና በጣም በጣም ነው የሚጣፍጠው የበለጠ ትንሽ ሞር የሱፍ ወተት ያስፈልገናል ግን ጣሙ በጣም በጣም ደስ ይላል በዚህ መልኩ ወይ ደሞ እንጀራውን በደንብ ተስተሳርገን ለውስጡ ልናስቀባን እንችላለን ያው ላይ እንዲያምር እንደዚህም ማቅረብ እንችላለን በተጨማሪ ደግሞ ያደረኩት ያው በድርቆሽ ነው በድርቆሽና በቲማቲም እጅግ በጣም ጣሙን ወድጃለሁ በቃ ልክ የኢትዮጵያ አይነት ቴስት ነው የሚሰጠን ማለት ነው በዚህ አይነት መልኩ በድርቆሽም ሰርቻለሁ በጣም ነው ወደድኩት እንደዚህ አድርጋችሁ እንደምትጠቀሙ ተስፋ አድርጋለሁ ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ ሰላሙንልኝ ሰላማችሁ ይብዛ ያልኩም ለያችሁ ሰላማዊት ነኝ አመሰግናለሁ